ምግቦችን ሌሎች ነገሮችንም አለመጠቀም አስፈላጊ ነው ስጋ ምና የምንጠቀም ከሆነ እንትን አይለን ግን ስጋ ስንል ደግሞ ምንድነው ሾርባ መጠጣት የብዙ ጊዜ ያለስብራ ካሉና በስተቀር ዋጌሻ ጋ ሆነ ቤታችን ውስጥ በአን ሞክረው በለናል በቃ ምንም አደጋ ሲያጋጥም ማለት ነው እንግዲህ ነው ስብራ ልናቀርብላችሁ የወደር ነው ቦታ አሽገ ብዙ ሳ ማስቀመጥ የለብንም የሆነ ሰዓት ያክል ካሸግነው ይበቃል ከሆነ ሰዓት ያክል በኋላ ደግሞ ብንፈተው ፈተነው ትንሽ ሰዓት ደግሞ እንትን ብለነው ሰእስከሚጠገን እስከሚጠገን ድረስ በቀን ግማሽ ትኩስ የአናናስ ፍሬ ይመገቡ እብጠትና መቆጥቆጥን ይከላከላል የአናናስ ፍሬም ስብራት በቅድሚያ የባለሙያ እርድታ ይጠይቃል ምንም አይነት ቀላል ስብራት ራሱ ብትሆን ያለባለሙያ እርዳታ ሊሆን አይችል ምክንያቱም ያን የአጥንት ስብራት ለመጠገን ሌላ ችግር የቆዳ ስር ድማት የአካል መደንዘዝ ና ንዝረት ወይም ከብስራት ከስብራቱ በታች የጡንቻ መርገብ ይከሰታል ሰላም ሰላም ውድ የዶክተር ለራሴ ቻናል ቤተሰቦች እንደምናችሁ እንደምን ቆያችሁኝ እኔ ናትና ይባላለሁ በዚህ ቻናል የማቀርብላችሁ እኔ ናትናኤል ይባላለሁ ቻናላችን ደግሞ ዶክተር ለራሴ ይባላል ለቻናላችን ቤተሰብ የሆናችሁ ቻናላችን ምን እንደሚያቀርብ ታውቃላችሁ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ አድርጉ ብዙ ጠቃሚ ነገሮችን ታገኙበት አላችሁ ከዚህ በፊት ብዙ ነገሮችን ለቀን ጠቃሚ ነገሮች እንዳገኛችሁ ነግራችኋል ብዙዎቻችሁ በተለይ ደግሞ በጸጉር መመለጥ ላይ ሰራ ነው ብዙዎቻችሁ በጣም እየተጠቀማችሁበት እንደሆነ ና ጠቃሚ ነገር እንዳገኛችሁበት ብዙዎቻችሁ ኮመንት አርጋችሁልናል በቴሌግራም ላይም በተለያዩ አካውንቶች ላይ ኢንስታግራም ምናምን ፌስቡክ ላይም አካውንቶች ስላሉን በእነሱ ኮመንት እያደረጋችሁልን ነው ሌሎች እንድናቀር ብላችሁ የምትፈልጉን ነገር ካለም ኮመንት አርጉልን አዲስ ለሆናችሁ ሰብስክራይብ አድርጉ ቤተሰብናችሁ ደግሞ ር ሼር አድርጉ እና ብዙ ነገር ትምህርት ታገኙበታላችሁ ዛሬ ደግሞ ምን እንድንሆን ልናቀርብላችሁ ያሰብነው መሰላችሁ ይሄኛውም ብዙ ጊዜ ብዙ ሰዎች የሚጠቀሙበት ነገር ነው ግን ይሄኛው ደግሞ እንደዛ መፍትሄው ምንድን ነው አኪም ቤክ የሄደን በኋላ ቤታችን ምንም ማድረግ እንችላለን ነው ምንድነ ምናቀርብላችሁ የአጥንት ስብራትን ነው የአጥንት ስብራትን ቤት ውስጥ ቀላል አድርገን ልናክመው አንችልም እንደሌላ ጊዜ ቀዳሚ እርምጃ ብለን እንደምናቀርብላችሁ እናቀርብ አንችልም ግን አኪም ቤትሄዳችሁ ከመጣችሁ በኋላ ቶሎ እንዲያጋግም ምን ማድረግ አለብን የሚለው እናያለን እና አጥንት ስብራት ምንድን ነው እናያለን እሺ ያ አጥንት መሰንጠቅ ወይም መሰበር ባለሙያዎቹ ፍራክቸር ይሉታል ከስብራቱ በላይ ያለው ቆዳ ከስጋ ጋር እንደ ተገጣጠመ ከቆየ ስብራቱ ዝግ ይሰኛል ነው ይሄ ከላይ ያለው ቆዳ ስጋ ጋ እንደተገጣጠመ ከቆየ ቆዳው እንደተገጣጠመ ከቆየ ውስጥ አጥንታችን ብቻ ከተሰበረ ዝግ ይባላል የተሰበረው አጥንት ቆዳን ከበረገደ ወይም ደግሞ ቆዳን ከፍቶ ከወጣ ደግሞ እንለዋለን ክፍት ስብራት እንለዋለን ማለት ነው ስብራት ከባድ ውስጣዊ ህመምና የቆዳ መቆጣትን በአካባቢው ይፈጥራል እብጠት ያገጠገጠ አጥንት የቆዳ ስር ድማት የአካል መደንዘዝና ንዝረት ወይም ከብስራት ከስብራቱ በታች የጡንቻ መርገብ ይከሰታል እነዚህ ምንድ ስብራት ከባድ ውስጣዊ ህመምን የሚያስከስቱ ህመሞቹ ናቸው ውስጣችን ለምን አይነት ህመም ይፈጥራል የሚሉ ህመሞቹ ናቸው ማለት ነው እነዚህ የበረታ የቅልጥም ወይም የክንድ ስብራት ከቁስል ስር ትርታንና ክብደት የመቋቋም ሀይልን ሊያፈጥን ይችላል የተሰበረ ክንድ እና ቀልጥም እንዲሁም ጣት ከተፈጥሯዊ የአጥንት ግጥምጥሞች ውጪ ሊያፈነግጡ ይችላሉ ስብራት በእርጅና ዘመናት በአጥንት መሳሳት ወቅት ከባድ ችግር ሊፈጥ ይችላል አዎ ስብራት በእርጅና ጊዜ በእርጅናና በልጆች ላይ ብዙ ጊዜ ያበዘውትራል ምክንያቱም ምንድነው አጥንታቸው ጠንካራ ስላልሆነ ስብራት እነሱ ሊያዘውትራል ያ ስብራት ደግሞ በጣም የከፋ ችግር ና ህመሙን ሊያፈጥንእንትን ሊልባቸው ይችላል ሊያፈስባቸው ይችላል ማንኛውም ስብራት በቅድሚያ የባለሙያ እርድታ ይጠይቃል ምንም አይነት ቀላል ስብራ ስራሱ ብትሆን ያለበለሙያ እርዳታ ሊሆን አይችል ምክንያቱም ያን የአጥንት ስብራ ለመጠገን ሌላ ችግር ውስጥ ልንገባ እንችላለን ዝግ የሆነው የአጥንት ስብራ እኮን ያጋጠመን ያን ለመጋግጠን በምንታከል ስባት ክፍት ወደ ክፍት ሊቀር ይችላል ሊከፈት ይችላል ቆዳችን ሊሰነጠቅ ይችላል ለዛ ያን መጠንቀቅ አለብን ምንድን አሁን አኪም ቤት ሄደን ከታየን በኋላ ህክምና ከተደረገልን በኋላ ወይም ወጌሻ ቤት ሆና ሄደን ከታሽን ከመጣን በኋላ ምን ማድረግ አለብን ተከታይ እርምጃው ምንድን ነው የሚሆነው ቤታችን ምን በናረብ ቶሎ ሊቀንስ ወይም ሊድንልን ይችላል የሚለው እናያለን መጠነኛ እርድ ወይም የሸክላ ዱቄት በፈላ ውሃ የለውሱና በቁሱሉ አካባቢ በንጹ ጨርቅ ይሰሩት ቁሱሉን ለማዳን እብጠቱን ለማጉደል ይረዳል ሄደን ታክመን ከመጣን በኋላ የቁሱሉ ቦታ እርድ ወይም ደግሞ የሸክላ ዱቄት እነዚህም በንጹ ጨርቅ አድርገን በውኋ ለውሰን ቁስሉ የምናደርግ ቶሎ እንዲደርቅ ያደርግልናል ሌላኛው ደግሞ ስብራቱ እስከሚጠገን ድረስ በቀን ግማሽ ትኩስ የአናናስ ፍሬ ይመገቡ እብጠትና መቆጥቆጥን ይከላከላል የአናናስ ፍሬን ደግሞ ትኩሱን ብንመገብ ደግሞ ምን ያደርግልናል እብጠቱን ና መቆጥቆጡን ይከላከልናል እብጠቱ እንዲከላከልልን ነው ይሄ ሚረላ ሌላው ደግሞ ሙሉ በሙሉ እስከሚድን ድረስ ጥሬ ስጋ ኮላን ቡናን ና በቆርቆሮ የታሸጉ ምግቦችን አለመጠቀም ቁስሉ ሙሉ ለሙሉ እስከሚያገግም ድረስ ራሱ ምንም እነዚህ የታሸጉ ምግቦችን ሌሎች ነገሮችንም አለመጠቀም አስፈላጊ ነው ስጋ ምናምን የምንጠቀም ከሆነ እንትን አይለንም ግን ስጋ ስንል ደግሞ ምንድን ሾርባ መጠጣት ብዙ ጊዜ የስጋ ሾርባ በቃ የሾርባ ምግቦችን መጠጣት ምናምን ለአጥንት መጠገን ጥሩ ነው ግን ጥሬ ስጋ ምናምን መመገብ ጥሩ አይደለም የታሸገ ምግቦችንም ጭራሽ መጠቀም የለብንም የቆርቆሮ ምግቦች ማለት ነው ነው ቡናንም ትንሽ ጊዜ የምናስወግድ ጥሩ ነው ሌላኛው ደግሞ ምንድን ነው ያ የተሰበረው የአጥንታችንን ቦታ አሽገነው ብዙ ሰዓት ማስቀመጥ የለብንም የሆነ ሰዓት ያክል ካሸግ ነው ይበቃል ከሆነ ሰዓት ያክል በኋላ ደግሞ ብንፈተው ፈተነው ትንሽ ሰዓት ደግሞ እንትን መልሰን ደግሞ ብናስረው ቅስቃሴ በሆነበት ሰዓት ደግሞ በደንብ ሙቀት እንዲሰማን በደንብ ማሸግ አለብን ምክንያቱም ያ ጥዝጣዜ ሌላ ችግር ሊፈጥርብን ይችላል ማለት ነው ምክንያቱም ጥርስ ሁን ንፋስ ባለ ሰዓት እንደዚህ አይነት ችግር ስለሚያጋጥም እንደዚህ አይነት መጥፎ ስሜት ስለሚሰማ ያንን ለመከላከል መማድረግ አለብን የብርድ ሰዓት በጣም በጣም መጠቅለል አለብን ሙቀት እንዲሰማን ማለት ነው እንደዚህ ያደረገን ቶሎ የማገገም ሂደት ከማያደርግ ከሆነ ግን በድጋሚ ወደ ሀኪም ቤት ሄደን ሀኪማችንን ልናማክር ይገባል ማለት ነው ምክንያቱም ችግሩ እየከፋ ስለሄደ ሌላ ችግር ሊያመጣብን ስለሚችል ወደ ሀኪም ቤት ብንሄድሽ ይመከራል ማለት ነው ግን ቀለል ያሉ ስብራቶች ምናምን ከሆኑ ወጌሻ ጋር ሄደን ታሽተን ምን ብለን ተመልሰን አይተን እነዚህን ህክምናዎች ካደረግን ቶሎ የማገገም ሂደት አለው ማለት ነው የአጥንታችን ስብራት ደግሞ እንደየአጥንቱ ስብራት ይለያያል ብዙ ጊዜ